በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ የቅዱሳን አክባሪዎች፣ የመስቀል ስራ አማኞች፣ ወንድም እህቶች፣ የመብዙሃን ልጆች እንኳን ለአዲስ አመት ለ2014 ዓመተ ምህረት ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሰን አደረሳችሁ። በዓሉን የሰላም የፍቅር የአንድነት የመተሳሰብ ያድርግልን። በአዲሱ አመት የኢትዮጵያን የሰላም ብስራት የምንሰማበት ያደርግልን፣ አሜን። ይህ እየተዘጋጀ የሚቀርብላችሁ ከመብዙሃን ልጆች ማህበር የኪነ ጥበብ ክፍል ነው። እነሆ ከዝግጅቶቻችን መካከል ቅዱስ ዮሐንስ በሚል ርዕስ መንፈሳዊ ጭውውት ይዘንላችሁ ቀርበናል። ታዳምጡን ዘንድ በትህትና እንጠይቃለን። አዘጋጅና አቀናባሪ እህታችን ታክራ ወለተ መድኅን፣ ተዋንያን ኪሮስ እንደ ሻምበል፣ አማረ እንደ በላይ፣ ህዝባየሽ እንደ አበባ፣ ትዕግስት ወለተ ኪሮስ እንደ አልማዝ፣ በርዬ እንደ እናት ዘነቡ፣ ኩሌ እንደ እናት ለምለም፣ ትዕግስት እንደ አጸደ በመሆን ነው። ጭውውቱን እስከ ፕሮግራማችን ፍጻሜ ድረስ ታዳምጡን ዘንድ በትህትና እንጠይቃለን። ዛሬ እኮ ወንዝ ወርደን ጳጉሜን የምንጸበርበት የመጀመሪያ ቀን ነው። እነማዬ ሳይሰሙ ቀስ ብዬ ልሂድና እና በባለ ቀስቅሳቸው ወፊቱ ሳትቀምሰው እንድንታጠፍ ማን ነው በር በሌሊቱ የሚከፍተው? እኔ ነኝ እማዬ፣ ወፊቱ ሳትቀምሰው ወንዝ ሄደን እንታጠብ ብዬ። ኧረ ልጄ በይ ተኝ፣ ገና እኮ ነው፣ ለሌት 7 ሰዓት ነው። አውሬ ይበላችኋል። ውይ እማዬ፣ እኔ ደግሞ ሰዓቱ የደረሰ መስሎኝ ነበረ። እሺ በቃ ደ ዛሬ እኮ የጳጉሜን የመጀመሪያ ቀን ነው። ማታ ሻምበል እመጣለሁ ብሎኝ ነበር፣ ቀረ። ተኝቶ ነው መሰል። እስኪ ሂጅ ልቀስቅሰው። ሻምበል ሻምበል! ኧረ ሻምበል! አይ በላይ መጣ ልሄድ እያልኩ። አቤት! አልተነሳህም እንዴ? ተነስ እንጂ እንሂድ ወደ ወንዙ። ኧረ ተነስቻለሁ፣ ልመጣ እያልኩ ቀደምቀኝ። እሺ መጣሁ። ነግቷን መሰለኛ ሁልነሳ ልጅ አልማዝ፣ ኧረ እባክሽ ገና 7 ሰዓት ተኩል ነው። ጅብ ይበላችኋል እኮ ነው እምልሽ። 10 ጊዜ በር እየከፈትሽ እህቶችሽንም እንዳስቀሰቅሻቸው አርፈሽ ተኝ። የእነ ዘነቡ ልጆች ሲሄዱ አብረሽ ተጅ አለሽ። እሽማ እየቀስ ብለሽ እንዴ! መቼ አንስቶ 7 ሰዓት የነበረ እንዴት ይህን ያህል ቆይቶ ግማሽ ሰዓትን የጨመረው? እጭ ሲያስጠላኝ ሰዓትም አይንቀሳቀስ። አይነ ጋጸደ እንቀስቅሽ፣ ወደ ወንዝ እንሄድ። አጸደ፣ አንቺ አጸደ፣ ትንሽ ንግቷን ወንዝ። አቤት አባዬ፣ ነጋ እንዴ? እሺ ተነሽ፣ ልብስሽ ልበሽ። እኔ እኮ ለብሼ ነው የተኛሁት። እሺ በይ ተነሽ። ልብሴን ሳልለብስ ተነሳሁ ብለሽ ነው? እኔ ለብርዱ የእናቴን ሽራጦ ለብሻለሁ፣ አንቺም ደግሞ የአባዬን ጎንቢሶ ልበሽ። ቀስ ቀስ ቃላይ እንዳትወድቂ እና አባዬ እንዳይነሱ። አባዬ አልማዝን ልቀስቅሳት እና አብረን እንሂድ። እሺ እሺ፣ ወደ በሩ ጠጋ ብዬ ልጥራት። አልማዝ አልማዝ፣ አልተነሳሽም እንዴ? አቤት! ኧረ ተነስቻለሁ። እሺ መጣሁ። እማዬ እማዬ፣ እና አበባ ጋር ልሄድ ነው። እሺ ልጄ፣ እንደው ዛሬ ሌሊቱ 2 ሆነብሽ። በየገበሬ ጎማውን ያዥና ወፊቱ ሳትቀምሰው ለእኔና ለእህቶችሽ አምጪልን ጸበል፣ እኛም እንድንጠመቅ። እሺ እማዬ፣ 3 ገበሬ ጎማ ልያል? አይ ልጄ፣ እንዳፍ መሰለሽ፣ አንድ ይበቃሻል። እኛ ማበቃት እንጠመቃለን። አረ እችለዋለሁ፣ ካልሽ እሺ 2 ይዛለሁ። አበባ አበባ፣ የት ናችሁ? ውይ ጨለማው፣ መብራት ይዘሻን አብሪልኝ።
ነነይ፣ ይኸው እያበራሁልሽ። በሉ ኑ አጸደ፣ መብራቱን እንዳንጋርደው ጎን ለጎን እንሄድ። አዎ ጥላችን ጋርዶት እንዳልወድቅ። ሻምበል አያቸውና አበባ እናስደግ። ኧረ ተው በላይ፣ ለሊት ሰው ማስደንገጥ እጅል ነው አሉ። ሲደነግጡ ሰይጣን ይመታቸዋል። ዝም ብለን እናናግራቸውና እንዳይፈሩ ይዘናቸው እንሄድ። ተው እንጂ። እሺ እንደዛ ከሆነ ከሚታመሙ እንዳልከው ይዘናቸው እንሄድ። አልማዝ አልማዝ፣ አትፈሩም እንዴ? ገና እኮ 8 ሰዓት ነው። ወይ መጣችሁ እንዴ? በጣም ደስ ይላል። እናንተን ካገኘን አንፈራም። እስካሁን አልሄዳችሁም እንዴ? የዛሬው ሌሊት 2 ነው መሰል። ጭራሽ 7 አይደርስ ብሎ መከራዬን አሳየኝ። እናንተን በማግኘታችን ደስ ብሎናል። በሉ እንሄድ። ለእኔ ብቻ መስሎኝ ነበር። አንቺም ነሽ? ምን እኔ ብቻ? ሁላችን ነምነን እንጂ አልማዝ እናቷ በቆመጥ ብላ ነው እስካሁን ያቆየቻት። እውነትሽን ነው፣ አልተመታሁም እንጂ ያው በይው። በሉ እንሂድ፣ ወፋ እንዳትቀምስብን። በሉ አበባ፣ እናንተ በዛኛው በኩል ሄዱ፣ እኛ ደግሞ በታችኛው እንታጠብ። ስንጨርስ እንመጣለን። እሺ ወንድሞች፣ ግን ታጥብን ሳንጨርስ እንዳትመጡብን። ውይ በስመ ስላሴ፣ ውሃው መቀዝቀዝ ነው። አይዞሽ ተነሳሪበት። እኔ ምረቶች እና ለማ የመጀመሪያ ንግዳ ጎማዬ። በሉ ቶሎ ቶሎ ታጠቡ፣ እነ በላይ ሳይመጡብን። እኔ ጨርሻለሁ። ጨረሳችሁ? መጡ እነ በላይ። ገና ነኝ፣ ትንሽ ልነከርበት። ያለ አመት አይገኝም። ውይ በላይ፣ አንተ በላይ መብራቱን አዙሮ አታብራብን። አልጨረሳችሁም እንዴ እስካሁን? ምን እየሰራችሁ እድፍ ማላቀቂያ መሰላችሁ እንዴ? ጸበል ነው እንጂ እኔማ አበራባችኋለሁ። የአመት እድፍ ልትፈገፍጉ ነው እንዴ? ተው በላይ፣ አጥፋው ማብራቱን። እኛ በነፃነት ታጥበን የለ እነርሱም ይታጠቡ። ሴት ልጅ ክብር ይገባታል። እህት ናት፣ እናት ናት። ከዚህም በላይ ተመልሰን ገነት መንግስተ ሰማያት እንድንገባ የተደረግነው በሴት ነው። ምኑን አመጣኸው? እንዴት ነው በሴት የገባ ነው? እሽና እዛ ቁጭ እንበልና እንጠብቃቸው። ጥያቄህን እነሱ ሲመጡ ይመልሱልሃል፣ ካልቻሉ እኔ እመልስልሃለሁ። አሁን ና በል። ጨረሳችሁ ዶችዬ? አዎ ጨርሰናል፣ መጣን። ጉይ አባዬ፣ ውሃው ውስጥ ሳለሁ ሙቆይ ነበር፣ ሰው ወጣ በረደኝ። መልሼ ልግባ እንዴ? አራት አስቂኝ። እዛ ትቀመጭ ነው? በቻል አድርጊው፣ ብርዱም መድኃኒት ነው። አልማዝ አንቺም እንደ ጓጉንቸር እዛው መቀመጥ ፈለግሽ እንዴ? ኧረ እባክሽ። እሺ በቃ ጨርሻለሁ። መጣችሁ እህቶቼ? በሉ እንሂድ። አልማዝ አንቺ አንዱን ጎማ እኔ ልያዝልሽ። በላይም ጥያቄ ጠይቋል፣ ከቻላችሁ መልሱለት። አዎ መጣን። እሺ ምን ነበር ጥያቄው? አመሰግናለሁ ሻምበልዬ፣ ይዘዋለሁ። እኔ አንተ ስለ ራስህ ይዘህ የለም? አረ ችግር የለውም እህት አለም፣ አምጮ እኔ ወንድ ነኝ፣ ከአንቺ በረታለሁ። በይ ስጭኝ። እህት አበባ ጥያቄው ምን መሰላችሁ? ወደ ገነት መንግስተ ሰማያት እንዴት እንደተመለስን አስረዱት። እሺ ወንድም የሞክራለሁ። በመጀመሪያ ከገነት የተባረር ነው በእናታችን በቅድስት ሔዋን ነው። እንዴት ብንል እግዚአብሔር አምላክ አዳምና ሔዋንም በገነት እንዲኖሩ ከገነት 3 እጽዋቶች ነበሩ። አንዷ እጸ ሕይወት፣ ሁለተኛ እጸ በለስ፣ ሶስተኛ እጸ ምግብ ነበሩ። እግዚአብሔር አምላክ ለአዳም አንዷን እንዳትበላ ያለው ተመቅኝቶት ሳይሆን የእግዚአብሔር አምላክነት ገዥነት፣ የአዳም ፍጡርነት ተገዥነትን ለመለየት ነው። አንዷን ብላ አለው፣ አንዷን ደግሞ ብላም አትብላም አላለውም። ብላ የተባለውን አትክልት እየተመገቡ 7 ዓመት ከ3 ወር ከ17 ቀን አንዳንድ ቤተ ጉባኤ ደግሞ 7 ዓመት ከ47 ቀን ነው ቢሉም አዳምና ሔዋን በንጽህና ኖሩ። በመጀመሪያ አሃዜ መንጦላይት የነበረ በኋላም በትዕቢቱና በጥጋቡ እንጦሮጦስ የወረደ ዲያብሎስ አዳምና ሔዋንን እሱን እንዲመስሉ በመፈለጉ በእባብ ላይ አድሮ አሳታቸው። እህታችን አበባ ቃለ ሕይወት ያሰማልን። ጸጋ እግዚአብሔር ይብዛልሽ። አሜን።
ምን ብሎ ቢሉ በገድለ ቅዱስ አዳም እንደተጻፈው አንድ ቀን ዲያብሎስ አዳምን የሚያስትበት መንገድ ሲፈልግ እባብን አገኘ። እንዲህ በማለት ጠየቀ፣ የት እየሄድሽ ነው አላት። እርሷም ወደ ጌታ አዳም ልባረክ አለችው። እርሱም እኔንም ውሰጂኝ ልባረክ አላት። እርሷ ደግሞ ከፍጥረቱ ሁሉ መልከ መልካም ነበረችና አይ አላስከትልም፣ አንተ በጌታ አዳም ፊት የምትቀርብ አይደለህም አለችው። እርሱ ቀጠል ያደረገና እና አንቺ መልከ መልካም ነሽ፣ እንደውም እኔም ፎንጋውን አይቶ አንቺን ሲመለከት ይበልጥ ውበትሽ ጎልቶ ይታየዋል በማለት በውዳሴ ከንቱ ጠልፎ ያዛት። እርሷም እሺ ብላ በአንድ ላይ መሄድ ጀመሩ። እርሱም አቀበቱ ጋር ሲደርስ እንተዛዘል አላት። ነይን የመጀመሪያ ልዘለሽ አቀበቱ ይደክምሻን አላት። እሺ ብላ አቀበቱን ወጡ። ከዛማ ከገነት አጠገብ ሲደርሱ የዛሬ ብድር አይውላ ያድር እንዲሉ እዘይኝ አላት። እርሷ ስታዝለው ልክ ፀሐይ እንደመታው ቅቤ ቀልጦ በሰውነቷ ውስጥ አደረ። ከዛማ ወደ አዳም ቀርቦ ሰላም ላንተ ይሁን የሰማይና ምድር ጌታ አለው። አባታችን አዳምም ፍልጥ አሮዬ ለይተ ተናገር፣ አንተ እባብ እኔ የምድር እንጂ የሰማይ አይደለሁም በማለት መለሰለት። እንደማልተሳካለት ያየው ዲያብሎስ ወደ እናታችን ሔዋን አቀናና ልክ እንደ አባታችን አዳም የሰማይና የምድር ንግስት ሰላም ላንቺ ይሁን አላት። እርሷም በውዳሴ ከንቱ ነኝን ስትል ተቀበለችው። እዚህ ላይ ልብ ማለት ያለብን ምንም እባብ ብትታይም አንደበት አድርጎ የሚያናግረው እሱ ዲያብሎስ ነበረ። በእውነት እህቶች ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋ እግዚአብሔር ይብዛላችሁ፣ አሜን። ከዛማ አንዳንድ ሲሉ እናታችን ሔዋን ጋር ዲያብሎስ እንዲህ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን በማለት ጠየቀ። ኦሪት ዘፍጥረት ምዕራፍ 3:1 እሷም አይ ሁሉን አይደለም እጸ በለስን እንጂ እሱንም ብንበላ የሞት ሞት ስለምንሞት ነው አለችው። እሱም ቀጠል አድርጎ የሞት ሞትስ እንኳ አትሞቱም፣ ግን ስለተመቀኛችሁ ከበላችሁ አምላክ ስለምትሆኑ ነው በማለት ሎቱ ስብሐት ነገራት። እሷም ከልቡ አሳደረችው። እንደ ተቀበለችውም ባየ ጊዜ አንድ ማስጠንቀቂያ ነገራት። ስትበሉ በአንድ ላይ ነው፣ በቀኝ እጅሽ ለእርሱ በግራ እጅሽ ለአንቺ ይዛችሁ በአንዴ ብሉ አላት። እዚህ ላይ እሷ ብቻዋን ብትበላ ብቻዋን እንደምትሞት ስለሚያውቅ ነው። እዚህ ላይ እናታችን ሔዋን ቅጠል በመብላት አምላክ ከተሆነ ለምን አንተ በልተህ አምላክ አትሆንም ማለት ነበረባት፣ ግን አላለችውም። አዳምን አንተ እግዚአብሔር ተመቅኝቶናን ና እንብላ አምላክ እንሆን አለችው። በሉ እንኳን አምላክ ሊሆኑ የሰውነት ክብራቸውን አጥተው ወደ ምድረ ፋይድ እንዲወድቁ ተደረገ። ሊቁ ቅዱስ ኤፍሬም ሶሪያዊ እናታችን ቅድስት ሔዋን ትንሽ ብትጠብቅ ብትታግስ ዲያብሎስ ይሄድ ነበር ይላል። እናታችን ቅድስት ሔዋን ለዲያብሎስ እግዚአብሔር ባህሪያውና በአምሳሉ ፈጥሮ ቢጎዳን እንጂ ቢጠቅመን አንድ ጽን ባልከለከለን ነበር። መጀመሪያ ጠያቂ ነበር፣ ካሁን መካሪ እንዴት ልትሆን ቻልክ? ቅጠል በመብላክ አምላክ ከተሆነ ለምን አንተ በልተህ አምላክ አትሆንም? ንፉግ ስለሆነ አይደለም፣ ሁሉ ተሰጥቶናል። ነገር ግን ይች እጸ በለስ እኛም የፍጡርነታችን እግዚአብሔርም የአምላክነት መገለጫ ነው ብላ ምላሽ ማሳጣት ስትችል ግን ሳይሆን ቀረና ምድረ ፋይድ ወረዱ። ከዛም አባታችን አዳምና እናታችን ሔዋን እግዚአብሔርን በሱባኤ ሲጠይቁ እግዚአብሔርም ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋን ሰጣቸው። አዳምና ሔዋን ከገነት ተባረው በደብረ ቅዱስ ይኖሩ ነበር። እንዴ እናንተ ልጆች ምንድን ነው የምታወሩት? እና ከገነት ወደዚህ ሲኦል ወደሆነ ሀገር የመጣ ነው በሴት ነው እና እንዴት ነው ማከብራት? እንዲያውም ማቃለልና ማሰቃየት ነው ያለብኝ፣ ምክንያቱም ከእግዚአብሔር ለይተውናልና ነው። እንደዛ አይደለም በላይ፣ መጀመሪያ አስጨርሰን አልጨረስንም። ሰማኋችሁ እኮ ያው በእነሱ ምክንያት ተባረረን አላችሁን። እና ምን ይጨመር፣ ስላልሞትን ነብሳችን ስላልወጣ ነው እንጂ ከእግዚአብሔር ስንለይ ያኔ ሙተናል። እንዲያውም እንግዲህ ወዲያ ጥላቻ እንዲበዛ ነው ያደረጋችሁ። ቆይ እንገናኛለን፣ በረባ ባረባውን ማሰቃያችሁ። ጭውውትን አዘጋጅተው ላቀረቡልን እህት ወንድሞቻችን ቃለ ሕይወት ያሰማልን፣ ጸጋ እግዚአብሔር ይብዛላቸው፣ አሜን።
ውድ ክቡራን አድማጮቻችን ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በእናቱ በእናታችን በቅድስት ድንግል ማርያም ፍጹም ትህትናና ፍቅር ከልብ እናመሰግናለን። ቅዱስ ዮሐንስ የተሰኘው ጭውውታችን ክፍል አንድን ይመስል ነበር። በክፍል ሁለት እስክንገናኝ መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።